ሰላም እንደምሰንብታችኋል ወደ ተመልካቾቻችን ከህይወት ቴሌቪዥን የዕለቱም መረጃዎች ይዘንላችሁ ቀርበናል በቅድሚያም አበይተ ርዕሰ ጉዳዮችን በማስቀደም እንጀምራለን በደቡብ ምስራቅ ሸዋ ቀጠናይ ቃልቤት ቤተ ክርስቲያን ከ160 በላይ ለሆኑ መሪዎችና አገልጋዮች ስልጠና ተሰጠ ከውጭ ዓለም አቀፉ ኤርፖርት ሰዎች ተቃቅፈው የሚቆዩበትን ጊዜ ገደበ ወደ መረጃዎቹ እናልፋለን ከመረጃዎቹ ጋር ከእናንተ ጋር የምቆየው ኔሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ በደቡብ ምስራቅ ሸዋ ቀጠና ቃለዊት ቤተ ክርስቲያን ከ160 በላይ ለሆኑ መሪዎችና አገልጋዮች ስልጠና ተሰጠ ጥቅምት ቀን 7 እስከ ሰባት 2017 ዓም በደቡብ ምስራቅ ሸዋ ቀጠማ ቃሌቤት ቤተ ክርስቲያን በሆሪሶ ከተማ ከ160 በላይ ለሆኑ መሪዎችና አገልጋዮች ለሁለት ቀናት የቆየ ስልጠና ተሰጥቷል ስልጠናውን የሰጡት የኢትዮጵያ ቃሌቤት ቤተ ክርስቲያን ጽፈት ቤት ብሔራዊ ተንቀሳቃሽ የመሪነት ስልጠና ክፍል አገልጋዮች በሆኑት በመጋቢያ ያበራ ዋኑና መጋቢ ቴዎፍሎስ ተስፋይም ናቸው ስልጠናው በሁለት ርዕሰ ጉዳዮች ላይ ያተኮረ ሲሆን አንደኛው ከመሪ አንደበት ለመሪዎች በሚል በመጋቢያ በራ ዋኑ አማካኝነት ከኤፌሶ ምዕራፍ ሀያ አገልግሎትህን በተገቢ መንገድ ለመፈጸም የተሰጠህን ታላቅ ምክር በሚልም ነው ሁለተኛው ግብርና በእግዚአብሔር መንገድ በሚል ሲሆን መጋቢ ቴዎፍሎስ እግዚአብሔር እንድንጠብቅና እንድናለማ የሰጠንን መሬትና አፈር ባለመጠበቃችን እየተከሰተ ያለውን ጥፋት በመመልከት እንደ ቤተ ክርስቲያን አደራ ከሌሎች ይልቅ እኛን እንደሚመለከት በመጠቆም አፈር ሳይጠበቅና ሳይደኸይ ከፍተኛ ምርት የምናገኝበትን ቀላል ያስተራረስ ዘዴ በማሳየት በምርታችን እግዚአብሔር ይመሰገናል የሚልም ነው በምድራችን በአመት በሄክታር አርባሁለቱን አፈር እየታጠበ ና ብዙ መሬቶችን ምርት አልባ የሆኑ ከቀይ ለመፈናቀል ህዝብ መፍትሄ የሚሆነውን እርሻ ለወደፊቱ ባለሙያዎች በጥልቀት ስልጠናውን ለውጥ የሚያመጡበት ሁኔታ እየታቀደ ያለ ሲሆን ለጊዜው መሪዎች የአስተራረሳችንን ስህተት እያስከተለ ያለውን አደጋ እንዲገነዘቡና በቤተ ክርስቲያን ውስጥ የሚገኙ አርሶ አደሮች ገበሬዎች ሁሉን አደጋ በማየት ለአዲሱ አስተራረስ ዝግጁ እንዲሆኑ ማሳስቢያም በሚመስል መልክ ስልጠናው ተሰጥቷል በተጨማሪም ቤተ ክርስቲያን ያላትን ግባትና ልዩ ከሀገር ውስጥ እስከ ውጭ ሀገር በመላክ ገንዘብ ልታገኝበት የምትችለውን ብርቅዬ እጽዋትና እንሰሳ በእጇ እንዳለ በማየት ይህን አስተራረስ እውቀት ባለው መንገድ እጅግ ምርታማ በሆነ ገቢያችን የምናጠናክርበትና ለወንጌል ስራችን የሚያስፈልገንን ፋይናንስ ብዙ ሳንቸገር ማግኘት የምንችልበት በርካታ መንገዶችን የሚጠቁም ነው ተብሏል የደቡብ ምስራቅ ቀጠና ቃለዊት ቤተ ክርስቲያን ላይ የተሰሩ የልማት ስራዎችን የደቡብ ኢትዮጵያ ክልል መስተዳደር አቶ ጥላውን ከበደ ጉብኝት አደረጉ ባልደረባችን ጽጌረዳ ለሙ ተጨማሪ ያላት ጥቅምት 11 ዓ ም በጋሞ ዞን 40 ምንጭ ከተማ የደቡብ ቀጠና ቃለ ህይወት ቤተክርስቲያን ላይ የተሰራ የልማት ስራዎችን የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ጉብኝት በማድረግ ተሞክሮ ወደ ክልል ደረጃ እንዲያድግ ሲሉ ጠይቀዋል ርዕሰ መስተዳደሩ ከልውካን ቡድናቸው ጋር በቀጠናው ጽፈት ቤት በመገኘት የተሰሩ የመጋዘን ግንባታ በከተማው ስመጥር የሆነውን የሮቦት ትምህርት ቤት ከጸደ ህጻናት እስከ 12 ኛ ክፍል ያለውን የሴቶች የልብስ ስፌትና የውበት ሙያ ማሰልጠኛዎችን አይቪ የተጎዱ ወገኖችን የሚያገለግ ግለውን የልማት ፕሮጀክት ጎብኝተዋል የቀጠናው ጽፈት ቤት ኃላፊዎችና ና የየክፍሉ ኃላፊዎች በእያንዳንዱ ጉዳይ ለጎብኚዎች ማብራሪያ ሰጥተዋል ርዕሰ መስተዳደሩ በተጨማሪም ተስፋ ማይክሮ ፋይናንስ አርባ ምንጭ ቅርንጫፍ ጽፈት ቤት ጎብኝተው ሁሉም የማህበረሰብ ክፍል የሚያገለግል እንዲሆን መመሪያ ሰጥተዋል የቀጠናው ጽፈት ቤት ጉብኝታቸውን ሲያጠቃልሉ ሁለንተናዊ ስለሆነው አገልግሎት አመስግነው አንዳንድ ስራዎች ተሞክሮ ወደ ክልል ደረጃ እንዲደረግ መሰራት እንዳለበት ጠቁመው ወደ ጭንቻ በመጓዝም ቤተ ክርስቲያን በደጋማው አካባቢ በአፕል የተሰራውን ስራ የጎበኙ ሲሆን ቤተ ክርስቲያን ጠብቃ ስላቆየችው መልካም ስራ በድጋሚ ምስጋና አቅርበዋል በቀጣይ በክልሉ ከቤተ ክርስቲያን ጋር በአፕል ዙሪያ መስራት ያለባቸውን የስራ አቅጣጫ አስቀምጠዋል የደቡብ ምዕራብ ቀጠና ዋና ጸሐፊ መምህር እያሱ እንዳሻው በበኩላቸው ቤተ ክርስቲያን ከመንግስት ጋር የምትሰራ መሆኑንም ተናግረዋል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የቅዱስ መጽሐፍን አጠቃቀምን አስመልክቶ የዳስሳ ጽናት ተካሄደ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ከምታካሄዳቸው የመጽሐፍ ቅዱስ ትርጉም አገልግሎቶች መካከል አንዱ በሆነው የፀማይ ቋንቋ ትርጉም ፕሮጀክት የዳስሰ ጥናት የተካሄደ ሲሆን በጥናቱም ላይ በፕሮጀክቱ በተርጓሚነት በገምጋሚነትና በቋንቋ ኮሚቴነት የሚያገለግሉ ተሳትፈውበታል በአሁኑ ሰዓት የጸማይ ቋንቋ አዲስ ኪዳን ትርጉምን ተጠቅሞ በህትመት ሂደት ላይ የሚገኝ ሲሆን የትርጉም ቡድኑም የብሉይ ኪዳን የትርጉም ስራም ቀጥሏል የዳስሰት ጥናቱ የዳስሰት ጥናቱን የቤተ ክርስቲያኒቱ ቅዱስ መጻሕፍት አገልጋዮች ና የትርጉም ፕሮጀክቱ አማካሪ ወይጦ በሚገኘው የፕሮጀክቱ የትርጉም ቢሮ መርተውታል። መርጃውን ከቤተ ክርስቲያኒቱ ማብራዊ ድረገጽ አገኘ ነው በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወጣት መሪዎች ስልጠና ተከናወነ ባልደረባችን ጽጌረዳ ለሙ ተጨማሪ ያላት በኢትዮጵያ ሙሉ ቤተ ቤተክርስቲያን የ40 ምንጭና አካባቢው ክልል የወጣት መሪዎች ስልጣና ተካሂዷል። ከጥቅምት 7 እስከ 9 2017 ዓመተ ቀናት በተካሄደው ስልጠና ላይ ከ አጥቢያዎች የተወጣጡ ሰባ ሰልጣኞች ተገኝተዋል የቤተ እምነቱ የልጆች ወጣቶች ቤተሰብ አገልግሎት ኃላፊ መጋቢ ኤርሚያስ ገብረ መድን የክልሉ ፕሬዚዳንት መጋቢ ይበልጣል ስለሺ ሰጥተዋል ስልጠናው በዋናነት የቤተ ክርስቲያን ተልእኮ ያማከለ የወጣቱ አገልግሎት መገንባት ላይ ያተኮረ ሲሆን የወጣት አገልግሎት አብይ አላማ የቤተ ክርስቲያን ተልኮ ባወጣችው አላማ የቤተ ክርስቲያን ተልኮ በወጣቶች መፈጸም መሆኑን ገልጸዋል ሰልጣኞችም የሰለጠኑትን በአጥቢያዎች እንዲተገብሩ የአደራ መልእክት አስተላልፈዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን አሁን ደግሞ ከውጭ ወደ አገኘ ነው መረጃ እናልፋለን አለም አቀፉ ኤርፖርት ሰዎች ተቃቅፈው የሚቆዩበትን ጊዜ ገደበ አየር መንገዱ ሰዎች የሚወዷቸውን ለመሰናበት ሶስት ደቂቃ በቂ ነው የሚል ህግ ማውጥቷል አየር መንገዱ ይህን ውሳኔ ማሳለፉን ተከትሎ ከፍተኛ ወዘገብም ተነስቷል ኒዘርላንድ ውስጥ የሚገኘው ዱንዲን አለም አቀፍ ኤርፖርት ሰዎች ተቃቅፈው በሚቆዩበት የጊዜ መጠን ላይ ገደብ መጣሉን ተከትሎ ከፍተኛ ወዘገብም ተፈጥሯል ኤርፖርቱ ሰዎች የሚወዷቸውን ለመሰናበት ሶስት ደቂቃ በቂ ነው የሚል ህግ ያወጣ ሲሆን ጥቂቶች እርምጃውን ኢሰብአዊ ሲሉም ገልጸውታል ከደቡባዊቷ ዱንዲን ከተማ 27 ኪሎ ሜትር ርቀት ላይ የሚገኘው በቀዝቃዛይቱ በምትታወቀው በዚህ ኤርፖርት መንገደኞች በሚሰናበቱበት ቦታ ከፍተኛው ተቃቅፎ የመቆየት ጊዜ ሶስት ደቂቃ ብቻ ነው የሚል ማስታወቂያም ተተክሏል ማስታወቂያው ረዘም ካለ መተቃቀፍ ወይም ስንብት የፓርኪንግ ወይም የመኪና ማቆሚያ ቦታውን ይጠቀሙ የሚል ማስጠንቀቂያም አካቷል ሰዎች በማበራዊ ሚዲያ ላይ የተደበላለቀ አስተያየት እየሰጡ መሆናቸውን ዲኤን ኤ ዘግቧል ጥቂቶች ውሳኔውን የሰዎች የሰነበት ጊዜ ይገድባል ያሉ ሲሆን ሌሎች ደግሞ የመንገደኞችን እንቅስቃሴ ምቹ የሚያደርግና እንደ ትምህርት ቤት ባሉ ተቋማት ሊተገበር የሚገባ ነው ሲሉ እርምጃውን ደግፈውታል ዋና ስራ አስፈጻሚው እንዳሉት ኦክሲቶሲን የተባለው የፍቅር ሆርሞን ለማመንጨት ሀያ ሰከንድ በቂ እንደሆነ ጥናት ማረጋገጡን አመላክተው ያም ሆነ ውሳኔው በሰዎች ስሜት ላይ ምንም አይነት ተጽዕኖ ይኖረዋል የሚል ጥያቄ ማነጋገሩም ቀጥሏል መረጃውን ካላይና አማሪ ካገኘ ነው ውድ ተመልካቾቻችን ለእለቱ ያዝንላችሁ መረጃዎችን ይመስሉ ነበረ ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ ሩማከሊል ከምላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ